እሺ ውድ የቲክቶክ ጓደኞቼ ይሄው የሃይገር አይሱዙ ሞተር 4JB1 የሚባለው ሞተር እንግዲህ አሁን እቃው ሁሉ ተሟልቶልናል። ማሽን ሾፕም ሄዶ አልቋል። ሁሉም ነገሩ እቃም ተገዛዝቷል። ያው ዛሬ ልንጀምረው ነው። እዛው ምኖርበት ግቢ ውስጥ ነው። በአጋጣሚ አንዱ የቲክቶክ የተመለከተኝ ሰው በአጋጣሚ ስናወራ በዛው ተገናኝተን ነው። አሁን ያው ልንጀምርለት ነው እንግዲህ ይሄን ይመስላል። እቃዎቹም አሉ። ፒስተን አልስተን እንጨት ያው እንግዲህ ፒስተኖቹ ሁሉም ተገዝተዋል። እንደምታዩት ይሄ ነው ፒስተኑ፣ አዲስ ፒስተን ነው። አዲስ ፒስተን ነው እንግዲህ የሚቀየርለት 00 ነው። ፋሻውም አዲስ ነው። ሁሉም ነገሩ አዲስ ነው። ካምቻውም የሚወጣና የሚገባ ካምቻ ነው። ያው እሱም አዲስ ተቀይሮለታል። እንግዲህ ያለውን ነገር ደግሞ አንድ ባንድ እናያለን። ብሮንዚናዎቹም አሉ። ታሪኳቸው ብሮንዚናዎቹ ይቻላል። ያው ብሮንዚና ያው እዚህ ውስጥ ነው ያለው። አዲስ ብሮንዚና ነው። እንግዲህ ያለውን ነገር ደግሞ አንድ ባንድ እናያለን። እሺ ያው ብሮንዚናውን እያስገባን ነው። ጫን በያት። ከዛ አንድ እንደሱ ያን ተመሳሳይ አምጪና አርጊ። አይደለም ይሄ ነው ግሩቭ ያላቸው። ይሄ እሱን ከታች የመሪያስ ነካያትችን እንደዚህ ከዛ ጫን። ከዛ አሁንም አንድ አምጪ። ሶሎ ኳንታረጌትና አሁንም አንድ አምጪ። መጀመሪያ እዚህ ታስገቢ። እቺኛውን ሎኳን አስገቢ ነው መጀመሪያ። ከዛ ከዛ እቺን እንደዚህ እቺን ደግሞ ቻትልሽ ያው ሶሎ ሎኳን አሪፍ በጣም በቃ ከዛ ኮሎውን ነው የምናደርገው። ዘይት አድርገንበት እዚህ ጋር አሁን ጠረግ እናርጋት። እሺ አሁን ዘይቱን አድርጊው ቀስ በመጠኑ አሪፍ ትንሽ በቃ አታብዢ። እሺ በቃ አታብዢ በቃ ትንሽ አድርጊበት ትንሽ በቃ። አሁን ኮሎውን አምጪና ፍሮንቱ በዛ በኩል ነው። አንቺ ፊት ወደዛ ነው። ቆይ እኔ እንዴት ላድርግልሽ? ቆይ አስቀምጥላለሁ። ቆይ እንግዲህ ይኸው ኮሎውን እንዴ ነው በደንብ ይሽከረከራል። ቆይ ያው ቆንጆ ነው። በጣም ቆንጆ ነው። ካፖቹ ደግሞ ሲተሳሰሩ ደግሞ በደንብ ይረግጣል። ትረስት ቤሪንግ ይገባል እዚህ ጋር ወይም ራዛሜንቶ የሚባለው እሱን እናስገባለን። ነው እንግዲህ እነዚህ እንደምታዩት ታፔት ይባላሉ። አሁን እዚህ ውስጥ ነው የሚገቡት። ታች ቀዳዶች አሉ፣ እዛ ውስጥ ነው የሚገቡት። በፑሽሮ ይሄ ባለ ፑሽሮ ታይፕ ነው። ቆይ እንግዲህ እንደምታዩት ይሄ ኦይል ጄት ይባላል። ኦይል ስፕሬይ ጄት ይለያል። እነዚህ ተመልከቱት ምን እንደሚመስል። እንደሌሎቹ አንድ አይደለም፣ ይሄ አንድ ወጥ ነው። ይሄ የምታዩት ደግሞ የሱ ዘይት አስተላላፊ ፓርት ነው። ውስጡ ቫልቭ አለው፣ ቦል ቫልቭ አለው። ባለ ቦል ነው ቫልቭ። እዚህ ውስጥ ይገባል። እዚህ ጋር ነው የሚታሰረው። እንግዲህ ዞር አድርጊያት እቺ እንትን ነው ኮሎዋን ዞር። ሂድ በቃ አሁን ይሄ ያው ተደረገ። አሁን ይሄን ማሰር ነው። ውስጥ ያሉትን መሰራቸው አለንኪ ናቸው ሰራቸው። እሺ እንግዲህ አሁን ቶርክ ልናደርግ ነው። ሜን ቤሪንጉን 50 ኒውተን፣ ከዛ ቀጥሎ 100 ኒውተን፣ ከዛ በኋላ 167 ኒውተን ነው የሚሆነው። አሁን እቺን ትንሽ ሄድ በልባት ዝም ብለህ ከዛ በቃ ከዛ ሂድ እዛ ጋር ብዙም አትሂድ። እሺ አትለፍ ብዙም በመጥቃ ሲል ትቆማለህ። ሂድ እሺ በቃ ናዚ በቃ ሂድ በቃ ናዚ በቃ ሂድ በቃ ናዚ በቃ ናዚ
አሁን ስሙዝ ሲዞር አየው። ያ በጣም ምርጥ ነው። በቀላሉ ነው የሚዞረው። አሁን 100 ኒውተን ላይ እናረጋው 100 ላይ እናረጋውና ኒውተኑን ከዛ በ100 ከዛ ቀጥሎ በ167 እናረጋዋለን። በቃ አሁን ይሄን ሁሉ ማሳየት አያስፈልግም። እንግዲህ ይሄው ታይሚንጎቹን ገጣጥመናል። ይሄው እንደምታያቸው ናቸው ታይሚንጎቹ። እዚህ ጋር ዋይ ከታች አይታይም በብዛት ያው እዚህ ጋር ይታያችሁ ኤክስ እዚህ ጋር ደግሞ ዜድ ታይሚንጎቹ። እዚህ ጋር ደግሞ የፓምፕ ነው። ያው ቪ አለ። ፓምፑን እዚህ ጋር ነው የምናደርገው። እሺ 22 አይደለም 19 ነው። እሺ እንግዲህ ያው ትራያንግል ቅርጽ ነው የሚሆነው። ኦይል ስፕሬው በታች በኩል ነው ያለው። ስለዚህ ይሄን በተቃራኒ ወደ ላይ ነው የምናደርገው። ይሄቺ ፓርት ማለት ነው የዘይቱ ወደ ላይ፣ ይሄኛው ደግሞ ወዴት ነው? ወደዚህ እናመጣዋለን። ይሄኛውን ደግሞ ወደዚህ እናደርጋለን። ትራያንግል ቅርጽ ሆነ ማለት ነው። ይሄን ይመስላል። ታይሚንጎቹም ተገጣጥመዋል። ያው እንደምታዩት ይሄን ይመስላል። እዛን ይመጣል ወደፈለከው ይወጣል። እሺ እንግዲህ ይሄው ሶቶ ኮፓውንም ዘግተናል። እንደምታዩት ፍሮንት ከቨሩንም የታይሚንግ ከቨሩንም ሁሉንም ዘግተናል። ያው እንደምታዩት ነው። አሁን እንገለብጣታለን። ከዛ ወተር ፓምፕ እንገጥባለን። እዚህ ጋር ከሞላ ጎደል የብሎኩ ሲስተም ሙሉ ለሙሉ አልቋል። አሁን ቴስታታውን ከዛ በኋላ እንጨራርሳለን። ያለውን ነገር ደግሞ እናሳያችኋለን አንድ